ማስተዋቂያ ከኬብሮን ዓለም አቀፍ ሐዋርያዊ አገልግሎት ከያንዋሪ 1 2022 ጀምሮ አስፈላጊ የሆኑ አርስቶችና አማኞች ያሉባቸውን ጥያቄዎች ለመመለስ እንዲሁም መልእክቶቻቸው የዩቲዩብ ገጻቸው ላይ እንደሚሰራጭ እናስተዋውቃለን። የዚህም በረከት ተካፋዮች እንድትሆኑ ዩቲዩብ ገጻቸው አፖስትል ህነሽም ኢትዮጵያ በማለት ላይክ ሰብስክራይብ በማድረግ እንዲሁም የሚተላለፉ መልእክት በየጊዜው እንዲደርሱ ደውሉን ይጫኑ። በተጨማሪም በአማርኛ ቋንቋ የምናስተላልፈው ዩቲዩብ ቪዲዮዎችን ለማግኘት አማርኛ የሚለው ምልክት ይጫኑ። እናንተ ተባርካችኋል። ሰላም ለእናንተ ይሁን ወገኖች፣ እንዴት ናችሁ? ዛሬ ምናየው የእግዚአብሔር ሐሳብ የኃጢአት ጠንቅና ፈውሱ የሚል ነው። እግዚአብሔር የተባረከውን ኃጢአት ለምን ነው የምንላማመደው? አማኞች በጌታ የሆኑ ሰዎች እና ኃጢአት የሚላማመዱ ሰዎች ምክንያታቸው ምን ነው? እንዴት መፈወስ ይችላል የሚል እናየዋለን። ብዙ ጊዜ ይህን ነገር ስናይ ወይ ስንመለከተው በደንብ በህይወታችን ድካም ስላለብን ወይ ሰይጣን ስለሚዋጋን ወይ ነገሩ ስላማረብን ወይ ስለፈለግነው ሆኖ የሚሰማን ሰዎች ብዙዎች አለን። ወይም ደግሞ ስውር አሰራሩ ስላላወቅነው ብዙ ጊዜ እሷ ደስ ብሏት ነው ኃጢአት የምታደርገው፣ እሱ ደስ ብሎት ነው ኃጢአት የሚያደርገው፣ ወይ ወደው ነው እንጂ እነንትና ስለምን አያደርጉም በምን ሰዎችን ለያይተን የተለያየ ካታጎሪ በማስቀመጥ ፈላጊዎችና ያለፈላጊዎች ኃጢአት ብለን ነው የምናስቀምጠው። መጽሐፍ ቅዱስ ሲነግረን ግን ጠንቁ ሌላ ነው። ለምን ነው ኃጢአት ሰው የሚያደርገው ወይም ደግሞ በኃጢአት የሚኖረው? መጽሐፍ ቅዱስ ነገር ያለው ተደጋጋሚ ስለ ቀጣይ በሱ መኖር እንጂ ስለ ማድረግን ያለ ማድረግን አይናገርም። ምክንያቱም ማንም ሰው በእግዚአብሔር ፊት ታይቶ እንከን የሌለበት የለም። መጽሐፍ ሲናገር ኢዮብ 25 ከ1 እስከ 5 ታይቶ ከዋክብት እንኳን እንከን አላቸው ነው የሚለው፣ እነ ፀሐይ ራሱ ነውር አላቸው ነው የሚለው። በተለይ ኢዮብ 4:15 መላእክት እንኳን የሆን ነገር ያገኘላቸዋል እግዚአብሔር ይላል። በእግዚአብሔር ፊት ታይቶ ሊተራሊ በአካል እንዲሁ ታይቶ ማለት ነው፣ በስጋ የሚደረገው ስራ እንከን የለኝም የሚል አንድ ሰው የለም። እግዚአብሔርም የተደሰተበት በአንድ ልጄ ብቻ ነው የተደሰትኩ ነው ያለው፣ በኢየሱስ ክርስቶስ ብቻ። ስለዚህ እዚህ ጋጋ ምነው ሰው አማርኛ ብዙ እንትና ጋጋታ ያለ ማድረግ ማለት የሆነ ሰባኪ ሆነ የሆነ ሐዋርያ የሆነ ነቢይ የሆነ ወንጌላዊ የሆነ አገልጋይ የሆነ መሰረት የሆነ ቦታ ይዘ መገኘት አይፈቀድም። ሊተራሊ እግዚአብሔር ማየት ከጀመረ ናሆም 1:5 ነው የምንመጣው ማለት ነው። እሱ ደግሞ ኃጢአት ለማየት እግዚአብሔር የነጠረ አይን አለው ይላል አንባቆም 1:5። ስለዚህ ምንም በዚህ ታዲያ ግን መኖር በኃጢአት ለምንድን ነው ሰው የሚኖረው ብላችሁ መጽሐፍ ቅዱስ ስታገኙት ከሚገርማችሁ ነገር እዛው መጽሐፍ ሲናገር 1 ቆሮንቶስ 15:56 እና 57 የኃጢአት ኃይል ሕግ ነው ይላል። አያችሁ፣ በሕግ መሰረት እግዚአብሔር ማስደሰት፣ በሕግ መሰረት እግዚአብሔር ማክበር፣ በሕግ መሰረት እግዚአብሔር ማስተት በፈለክና በጀመርክ ሰዓት እየደከምክ ኃጢአት እየተለማመድክ ትመጣለህ። ለምን ካለን በሕይወታችን ላይ ኃጢአትን የሚቀሰቅስ ሕግ ነው። ሕግ ለኃጢአት ኃይል ሰጠዋል ይላል ጳውሎስ። ትዝ ይላችኋል ሮሜ 7 ምዕራፍ 1 እስከ 5 ካያችሁት እንደዚህ ነው የሚለው፣ ወይኔ በተለይ ከ14 ከ25 ምን ነው ማድረጉ ምግዱር ይላል። ምንም ማድረግ የማችል ሰው ማለት ነው። እምፈልገው ለጽድቅ ስራ ለመስራት እየተገኘሁበት ያለው ግን የኃጢአት ኑሮ ነው አለ። ይህን አለ ህግ ነው እንደሱ ያደረገኝ፣ ህግ ገደለኝ መጨረሻው አለ። አይ ህግ ማለት ስንት ህግ ነው ያለው ስንል ብዙዎቻችን የምናውቀው በጽላት የተጻፈው 10 ህጎች ናቸው። ግን 612 እስከ 613 ናቸው በቃልም የተነገሩ ስላሉ እነዚህ 612 13 ህግ ማድረግም አንችልም። እንደማንችል አውቆ ነው የሰጠን። እንደማንችል አውቆ ሌላ ማዳን አለ፣ ሌላ ሴቨር አለ፣ ክርስቶስ አለ ለማለት ነው አስቀድሞ የሰጠና በዚሁ እስካሁን ድረስ ለገላታ ሰዎች ገላታ 5:4 ይት በህግ መሰረት መጽደቅ፣ በህግ መሰረት በእግዚአብሔር መታየት፣ ሙላት ለማግኘት የምትፈልጉ ወድቃችኋል፣ ከጸጋ ወደ መርገም ወድቃችኋላችሁ። አትችሉም። ነቨር አንድ ሰው ነው የምላችሁ እኔ በምንም ተአምር በጽድቅ ወይ ደግሞ በእግዚአብሔር ህግ መኖር አይችልም። መጽሐፍ ሲናገር በግልጽ ሮሜ 3:19 ህግ ለምን መጣ? ህግ እኮ ኃጢአት ለማሳወቅ ነው የመጣ። መኪና እየነዳህ ከኋላ ኋላ የሚከተለ ፖሊስ እኮ አይዞ ለማለት አይደለም፣ ፐርፌክት ጥሩ እየነዳህ ለማለት አይደለም። ህግ ነውና በደልህ ለመንገር ነው የመጣው። ገበን ሲገኝብህ፣ የሆነ ስህተት ሲገኝብህ ነው የሚገለጥብህ። ህግማ እኛን አየንና መረመረን፣
ምንም ብቃት እንደሌለን ባየ ጊዜ ፈረደን እኮ። ሮሜ 3 19 ህግ አለ ኃጢአት ለማሳወቅ ነው የመጣ፣ ኃጢአት ለመንገር ነው የመጣ። ለመጽደቅ የመጣ ህግ የለም፣ ለመቀደስ የመጣ ህግ የለም፣ ኃጢአት ለመንገር ነው የመጣ። ይኮንናል ሮሜ 3 19:21 ስቃለ በኋላ በደም ምናይ ሮሜ 5:20 አለው። ሮሜ 5:20 ህግ ይላል ኃጢአትን ያባዛል። ኦ ማይ ጋድ በህግ ነራለው ባልክ ሰዓት ታባዛዋለ። በደም ሲሪየስ ነግራችሁ ነኝ ዛሬ ከኃጢአት መውጣት ፈልጋለሁ ምትል ሰዎች እኔ ምናገረው እግዚአብሔር ቃል ነው። ሮሜ 6:14 እና 15 ይዝ ከጸጋ በታች ከሆናችሁ አቆሙትና ከህግ በታች ከሆናችሁ አለ። ከጸጋ በታች ናችሁ አሁን ከህግ በታች አይደላችሁም፣ ስለዚህ ኃጢአት አያሸንፋችሁም። አሁን ቫይስ ቨርሲስ ከህግ በታች ከሆንክ በህግ ገዛለው ካልክ ህግ አድርጋለው ብለህ ከተነሳህ ኃጢአት ይገዛሃል፣ ገዢ ይሆናል፣ አትችለው። ህግ ይቀሰቀሳል፣ ይሆን የኃጢአት ነገር ከህይወት ይቀሰቀሳል፣ ያነሳሳል። ታዲያ ምን ማድረግ ነው የሚገባኝ? ከኃጢአትን ላቃቅ፣ በጸጋ መደገፍ አልችልም ብሉት። ሮሜ 6:14 እና 15 ነው የሚለው ይናገር። ከጸጋ በታች ስለሆናችሁ፣ ከጸጋ አሰራር በታች፣ ከጸጋ አስተምህሮ በታች፣ ከጸጋ ህይወት በታች ስለሆናችሁ ኃጢአት አያገኛችሁ። አሁን ኃጢአት ጉልበት የለውም፣ እንደ ፍላጎቱ የሚቀሰቀሰው ጉልበት የለም። ምናቱ ኃጢአት ኦሬዲ መጽሐፍ ቅዱስ ይናገር 2ኛ ቆሮንቶስ 5:19 እና 20 ክርስቶስ ኃጢአት ሆኖ ኃጢአትን አሸንፎታል፣ ስሙ ይባረክ። ታዲያ ኃይል አግኝቶ እንዲቀሳቀስ በህግ በመጣን ጊዜ ግን አሁንም ነው የምላችሁ ገላትያ ያዕቆብ 2:10 እና ገላትያ 3:10 ሁለቱን ይዩት። አንድ ሰው አለ ህግ ማድረግ ያለብኝ ካለ ሳለ 6:12-13 ማድረግ አለበት። አይ ብሎ ማርቆስ 10ኛው ምዕራፍ ለተነሳ ወጣት እኔ ሁሉ አድርጌያለሁ ብሎ ወደ ክርስቶስ ከመጣስ ያደረከው ነገር አለ ለድሆች ሁሉ ስጥ ይባላል። የት ይሄዳል? እዛው ይቀራል። አትችለው። ግን ከጸጋ በታች ከሆንክ ጸጋ ማለት የእግዚአብሔር ዋቲኮል ችሎታ የእግዚአብሔር ምህረት የእግዚአብሔር ፍቅር ማለት ነው። ነገሬ ህይወት የመቅናት የምችለው በጸድቅ መመላለስ የምችለው በእግዚአብሔር ፍቅር ነው፣ በእግዚአብሔር ኃጢአት ነው እስካልክ ድረስ ነጻ ትወጣለህ። እናንተ የተባረካችሁ ናችሁ። በአንድ ወትክል በሌላ ቦታ ሁኜ እንደማገለግላችሁ ነግሬያችኋለሁና ቬሪ ሲሪየስ የቴሌፎን ድምፅ ከሰማችሁ በጣም ይቅርታ አድርጉልኝ። የሆቴሉ ድምፅ ነው፣ የቴሌፎን ድምፅ ነው። ስለዚህ በዚህ አጋጣሚ ልላችሁ ከጸጋ በታች ዛሬ እጆቻችሁ አንስታችሁ በተለይ ወጣቶች በተለያየ ሱስ ያላችሁ ወይም በተለያየ ኃጢአት ያላችሁ በጣም ሰው በማይችለው የምትሉት ነገር ከአቅሜ በላይ ነው የምትሉት ነገር እጆቻችሁ አንስታችሁ ይሄ ነገር ከብዶኛል፣ ጸጋ ስር ወድቃለሁ፣ ደግፈኝ ብሉት፣ ነጻ ትወጣላችሁ።